ሰላም ሰላም፣ ጤና ይስጥልኝ የምወዳችሁ የማከብራችሁ ውድ ተመልካቾቼ እንደምናላችሁ። ዛሬ ደግሞ በሌላ ቪዲዮ ተመልሻለሁ ማለት ነው። የዛሬው ቪዲዮ ይህን የመሰለ የሚያምር በጣም ልዩ የሆነ የምስር ክክ አልጫ ወጥ አሰራርን ይዤላችሁ መጥቻለሁ። እስከ መጨረሻው ተከታተሉኝ። ለቻናሌ አዲስ የሆናችሁ ሰብስክራይብ እያደረጋችሁ የደወሏን ምልክት በመንካት ቤተሰብ ይሁኑ እላለሁ። ሀሳብ አስተያየት ካላችሁ ኮሜንት ላይ ጻፉልኝ፣ እያነበብኩ ለኔ እንደ ግብአት እጠቀመዋለሁ እና ሀሳብ አስተያየታችሁን ኮሜንት ላይ ጻፉልኝ። ወደ አሰራሩ እንሄዳለን። እንግዲህ ይህን የመሰለ ነው የማሳያችሁ። በመጀመሪያ እንግዲህ የሚያስፈልገን ነገር ምስር ክክ ያስፈልገናል። ምስር ክኩን በደንብ አድርገን ጠጠር፣ አፈር ምናምን እንዳይኖረው ተለቅሞ የተዘጋጀ የምስር ክክ እናዘጋጃለን። በመቀጠል ቀይ ሽንኩርቱን ድቅቅ አድርጌ እከትፈዋለሁ። እንደዚህ በደንብ ድቅቅ ብሎ የተከተፈ ቀይ ሽንኩርት እናዘጋጃለን ማለት ነው። በጣም ቀላል ነው፣ ግን በጣም ልዩ ጣዕም ያለው የምስር ክክ አልጫ ወጥ አሳያችኋለሁ። ቀይ ሽንኩርቱን ትንሽ ሞቅ አድርጌ ነው የምጠቀመው፣ ማለት በዛ አድርጌ እጠቀማለሁ። እንግዲህ የራሴን አሰራር ነው የማካፍላችሁ ማለት ነው። እንደ ሁል ጊዜው የተለያየ አሰራር ስላለው ሁሉም በተለየ መልኩ መስራት ይችላል፣ ግን እኔ ደግሞ የራሴን እንዴት አድርጌ እንደምሰራ ምስር ክክ አልጫ ወጥ እንዴት አድርጌ እንደምሰራ አካፍላችኋለሁ ማለት ነው። ከተመቻችሁ ላይክ፣ ሼር እና ሰብስክራይብ እያደረጋችሁ ተቀላቀሉኝ እላለሁ። ቀይ ሽንኩርቱን እንግዲህ እንደምትመለከቱት በዚህ መልኩ ደቀቅ አድርገን እንከትፋለን። ከቻለን ከዚህም በላይ ማድቀቅ እንችላለን ማለት ነው። ያው እንዳያችሁ ትንሽ በዛ አድርጌ ነው ቀይ ሽንኩርቱ የተጠቀምኩት። ቀይ ሽንኩርቱ እንደዚህ ካዘጋጀን በመቀጠል ነጭ ሽንኩርቱንም ትንሽ ሞቅ አድርጌ እጠቀማለሁ። ካልፈለጋችሁ እናንተ አነስ አድርጋችሁ ወይም መተውም ትችላላችሁ፣ ግን የሚያጣፍጥልን አብዛኛውን ጊዜ ነጭ ሽንኩርት ስለሆነ ለጤናም ቢሆን ነጭ ሽንኩርቱን እንደዚህ ድቅቅ አድርጌ ከትፌ አዘጋጃለሁ ማለት ነው። እንግዲህ በጣም ምርጥ የሆነ አሰራር ነው የምናየው። ነጭ ሽንኩርቱ እንደምትመለከቱት በደንብ አድርገን ወይ መፍጨት ከቻል መፍጨት፣ ካልቻልን ደግሞ እንደዚህ በደንብ አድርገን ድቅቅ አድርገን እንከትፋለን ማለት ነው። በመቀጠል ቃሪያ፣ ሁለት ቃሪያ ተጠቅሜያለሁ። ፍሬውን አወጣዋለሁ። የቃሪያውን ፍሬ ስለማያስፈልገን ፍሬውን እናወጣለን። ቀይና አረንጓዴ ቃሪያ ነው የተጠቀምኩት። እናንተ ያላችሁን ቃሪያ መጠቀም ትችላላችሁ። ያው አልጫ ሲሆን ቃሪያ ነው አብዛኛውን ጊዜ አይደለ ለጣዕሙ። ስለዚህ ቃሪያ፣ አረንጓዴ ቃሪያም ያላችሁን ቃሪያ መጠቀም ትችላላችሁ። እንደዚህ አራት ቦታ በረጃጅሙ ትንሽ ሰንጠቅ ሰንጠቅ አድርጌ ከትፌዋለሁ። እንግዲህ እንደዚህ ካዘጋጀን በኋላ ሁሉንም ከትፌ ጨርሻለሁ። እንደምትመለከቱት እዚህ ጋር ምስር አለኝ፣ ደቆ የተከተፈ ቀይ ሽንኩርት፣ ደቆ የተከተፈ ነጭ ሽንኩርት፣ እርጥብ በሶብላ፣ ቃሪያ፣ አረንጓዴና ቀይ ቃሪያ። እዚህ ጋር ደግሞ ቅመም አዘጋጅቻለሁ። ቅመሙ እርጥብ ቅመም፣ ነጭ ቅመም እና እርድ። በእነዚህ ነው እንግዲህ ቆንጆ የሆነ የምስር ወጥ የምንሰራው። በመቀጠል እዚህ ጋር ድስቱን እጥድና ሽንኩርቱን እጨምራለሁ። ሽንኩርት የሚበቃንን ሽንኩርት ይበቃናል ብለን የምናስበውን ሽንኩርት እንጨምርና በራሱ ውሃ እንዲበስል እናደርጋለን። እየከደንን እንዲበስል እንተዋዋለን ማለት ነው። አልጫ ስንሰራ ያው ትንሽ ከስር ድስቱ እንዳይዝብን መጠንቀቅ አለብን። በጣም እየከፈትን ቶሎ ቶሎ እያየን እያማሰለን ሽንኩርቱን ነው የምናበስለው ማለት ነው። እንደምትመለከቱት እንግዲህ እየበሰለልኝ ነው፣ ግን
ሳይበስል ውሃው ስለመጠጠ ትንሽ ሙቅ ውሃ ጨመር አድርጌ ሽንኩርቱን እንዲበስል አድርጋለሁ ማለት ነው። ሽንኩርቱ ብቻውን እንዲበስልልኝ ስለፈለግኩ ትንሽ ውሃ ጨምራለሁ። ከዚያ በኋላ አበስላለሁ። እንደምትመለከቱት ሽንኩርቱ እየበሰለልኝ ነው። እንግዲህ ሽንኩርቱን እስኪመስልልኝ ድረስ እዚህ ጋር ምስሩን በቀዝቃዛ ውሃ በደንብ አድርጌ አጥቤዋለሁ። ምስሩን ለቅሜ በቀዝቃዛ ውሃ በዚህ መልኩ አጥቤ ካዘጋጀሁት በኋላ በፈላ ውሃ ዘፈዝፈዋለሁ ለሰላሳ ደቂቃ ማለት ነው። መጀመሪያ በቀዝቃዛ ውሃ እናጥባለን። ከዚያ በኋላ ሙቅ ውሃ ጨምረን ሰላሳ ደቂቃ እናቆየዋለን ማለት ነው። እንግዲህ የምስሩ አይነት ይለያል። አንዳንዱ በጣም ቶሎ የሚበስል ምስር አለ። ይህኒ ግን ቶሎ የሚበስለው አይደለም። ሙቅ ውሃ ጨምሬ ለሰላሳ ደቂቃ እንደዚህ ዘፈዝፈዋለሁ። እንደዚህ ዘፈዝፈውና ሽንኩርቱን ማብሰል እንቀጥላለሁ ማለት ነው። ቁሌቱን እስከምሰራ ምስሩን እንደዚህ በሙቅ ውሃ እንዘፈዝፈዋለን። እንደምትመለከቱት እንግዲህ ሽንኩርቱ በስሎልኛል። ይህ የምታዩት ነው። ትንሽ ቀረት ካለው አሁንም ትንሽ ውሃ እጨምራለሁ። መጀመሪያ ሽንኩርቱ በውሃ እንዲበስልልኝ ስለምፈልግ ነው ማለት ነው። ትንሽ ውሃ ጨምሬ እያማሰልኩ እንደዚህ ሽንኩርቱን በሚገባ ካበሰልኩት በኋላ ነው ሌላውን ነገር የምንጨምረው ማለት ነው። እየከደንን ያው ቶሎ ቶሎ እየከፈትን በደንብ አድርገን ሽንኩርቱ ተስተካክሎ እስኪበስል ድረስ ስሩ እንዳይዝብን እሳቱን መቀነስ ይኖርብናል። አልጫ ስንሰራ ያው ያስታውቃል፣ ከስር የሆነ የሚቃጠልብን ከሆነ ማለት ነው። ሽንኩርቱ እንግዲህ እንደዚህ እንደምትመለከቱት በስሎልኛል። ይበቃዋል። ዘይት ጨምራለሁ። ዘይት ጨምርና እጠብሰዋለሁ። በደንብ አድርጌ እንደዚህ ካማሰልኩና ካቁላላሁት በኋላ ትንሽ ከደን አድርገውና ሽንኩርቱ ትንሽ ውሃ ካለው ምጥጥ ብሎ ዘይቱ ብቻ እስኪቀር ድረስ እናቁላለዋለን። በጣም ምርጥ የሆነ ጣዕም ያለው የምስር ክክ አልጫ ወጥ ነው የምንሰራው። ሽታው ምናምን ልዩ ነው ማለት ነው። እንግዲህ ሞክሩት ብዬ ትሞክርታላችሁ፣ ትወዱታላችሁ ብዬ አስባለሁ። እንግዲህ እንደምትመለከቱት ሽንኩርቱን እና ዘይቱን በደንብ አድርጌ ጠብሼው ተመልሻለሁ። በደንብ አድርገን እንደዚህ ቀስ እያለን እሳቱን ቀንሰን ሽንኩርቱን እናበስላለን። በመቀጠል እንግዲህ ሽንኩርቱም ዘይቱም ከተቁላላና ከተጠበሰልኝ ከበሰለልኝ በኋላ የዘፈዘፍኩትን ምስር አጠንፍፌ እጨምራለሁ። ውሃውን እናጠነፍፋለን። ትንሽ ለቅለቅ እናደርገውና ከዚያ በኋላ የበሰለው ሽንኩርት ላይ እንጨምረዋለን። ከሽንኩርቱ ጋር በደንብ አድርገን አብረን እናዋህደዋለን ማለት ነው። ሽንኩርቱንና ምስሩን በደንብ አድርገን ካዋሃድን በኋላ ነጭ ሽንኩርት እንጨምራለን። ሁል ጊዜ ራሱ ብትሰሩት የማይሰለች ጣዕም ያለው ቆንጆ የምስር ክክ አልጫ ወጥ ነው እንግዲህ እየሰራሁ የማሳያችሁ ማለት ነው። ነጭ ሽንኩርቱን እጨምራለሁ። ነጭ ሽንኩርቱን እጨምርና ልክ አንድ ላይ ከሽንኩርቱ ጋር በደንብ አድርጌ ሁሉንም በደንብ አዋህደዋለሁ እንደዚህ ማለት ነው። ከጎን ውሃ እያፈላሁ ነው።
ትንሽ ሙቅ ውሃ ስለምፈልግ በደንብ አድርገን ካቀላቀል ነው በኋላ ውሃ እንጨምርና የሙቅ ውሃውን መጠነኛ የሆነ ሙቅ ውሃ እንጨምራለን። ከዚያ በኋላ እሳቱን ቀንሰን እንዲበስል እንተወዋለን ማለት ነው። እንደዚህ በደንብ አድርገን ካቀላቀልንና ሁሉም ሽንኩርቱን፣ ምስሩም አንድ ላይ ከተዋሃደልን ሙቅ ውሃ መጠነኛ ሳይበዛም ሳያንስም እንጨምራለን ማለት ነው። ብዙም እንዳይበዛብን ብዙም እንዳያንስ አድርገን ልክ በግምት ነው እንግዲህ እኔ የጨመርሁት። ከዚያ በኋላ ከድኜ እሳቱን ቀንሼ እንዲበስልልኝ እተወዋለሁ ማለት ነው። እንደምትመለከቱት እንግዲህ በስሎልኛል። ግን እዚህ ጋር ይቅርታ እርጥብ ቅመሙንና እርዱን ስጨምር ቪዲዮን ተቆርጦብኛል። እርጥብ ቅመሙንና እርድ ጨምረን አንድ ላይ በደንብ አድርገን እናዋህደዋለን ማለት ነው። ምስሩ መብሰሉን ካረጋገጥን በኋላ እርጥብ ቅመሙንና እርድ እንጨምራለን። ከዚያ በኋላ ትንሽ እናንተከትከዋለን። እንግዲህ በጥንቃቄ ከሰራ ነው ደግሞ ትንሽ ጊዜ ይቆይልናል ማለት ነው። እየቀነስን ከፍሪጅ እያወጣን መጠቀም እንችላለን። ቶሎ አይበላሽም በእጃችን ካልነካ ነው እና በጥንቃቄ ከሰራ ነው በንጹህ አይበላሽብንም። እንደምትመለከቱት እንግዲህ እየበሰለልኝ ነው። በጣም ቆንጆ ሆኖ እየደረሰልኝ ነው ማለት ነው። ብዙም ልክ ሙክክ ብሎ ቅርጹን እንዳያጣ እንደ ሽሮ እንዳይሆንብን ማለት ነው መብሰሉን እያረጋገጥን ቶሎ ከበሰለ ማውጣት ይኖርብናል ማለት ነው። እንግዲህ እንደምትመለከቱት ነው በጣም የሚያምር የሆነ ቆንጆ ሆኖ እየደረሰልኝ ነው። እንደዚህ ቀስ እያለን እሳቱን ቀንሰን ትንሽ ተክተክ እናደርገዋለን ማለት ነው እንዲበስል። በመቀጠል እንግዲህ ነጭ ቅመም ጨምራለሁ። ነጭ ቅመም እጨምርና አንድ ላይ ትንሽ አማስለዋለሁ። ትንሽ እንደዚህ አማስልና እንዲንተከተክ የቅመሙ ጣዕም አንድ ላይ እንዲዋሃድ ማለት ነው። ከምስሩ ጋር በደንብ ብሎ እንዲዋሃድልን አንድ ላይ እንደዚህ እናማስለዋለን። ትንሽ እናንተከትከዋለን። ከዚያ በኋላ ጨው እንጨምራለን። ቅመሙ ከተዋሃደልን በኋላ ጨው እንጨምራለን። ጨው እንግዲህ እየቀመስን ስለምናስተካክለው እየቀመስን የሚያንሰው ከሆነ ትንሽ ጨምር አድርገን እንዳይበዛ ተጠንቅቀን ጨው እንጨምራለን ማለት ነው። ከሚበዛ ቢያንስ ስለሚሻል ሲያንስ ጨምረን መጠቀም እንችላለን። ከበዛ ግን ጥቅም የለውም ማለት ነው። ስለዚህ እየቀመስን ነው የምናስተካክለው። እንግዲህ እንደምትመለከቱት የሚያምር ቆንጆ ሆኖ ተስተካክሎ እየበሰለልኝ ነው። ትንሽ አንተከትከዋለሁ ወፈር እንዲል ስለምፈልግ በጣም ቀጭን እንዳይሆንብኝ። ብዙም ወፍራም ብዙም ቀጭን ሳይሆን ተስተካክሎ ተበሰለልን እና ጨው ሁሉ ነገር ቆንጆ ሆኖ ከተዘጋጀልን በኋላ እንደምታዩት ነው እንግዲህ
በጣም አሪፍ ሆኖልኛል። አሪፍ ሆኖ እየተዘጋጀ ነው፣ እየደረሰ ነው። ለጾም እንግዲህ ያው ተመራጭ ይሆናል ብዬ አምናለሁ ማለት ነው። በጣም አሪፍ ነው። ምስራችን እንግዲህ በዚህ መልኩ እየደረሰ ነው ማለት ነው። ብዙም ፍርስርስ ብሎ መብሰል የለበትም። መብሰሉን ብቻ ነው የምናረጋግጠው። በደንብ ቅመሙ ሁሉ ነገር ከተዋሃደ በኋላ እንደምትመለከቱት እንግዲህ ወፈር ብሎልኛል። ትንሽ ወፈር እንዲል ስለፈለግኩ ነበረ። በመቀጠል የከተፍኩትን ቃሪያ ጣል ጣል አድርገዋለሁ። እንደዚህ ተስተካክሎ ከበሰለልኝ ከደረሰልኝ በመጨረሻ ነው እንግዲህ ቃሪያውን የምጨምረው ማለት ነው። በመቀጠል በሶ ብለዋን ቅጠል ጣል ጣል እናደርጋለን። እሳቱን እናጠፋዋለን ማለት ነው። ከዚህ በኋላ ማንተክተክና ማብሰል የለብንም። በራሱ በሙቀቱ ብቻ ቅመሙና በሶ የበሶ ብለው ጣዕምና የቃሪያው ጣዕም የበለጠ ጥሩ ቆንጆ የሆነ ሽታ የሚጣፍጥ ስለሚያደርግልን ብቻ ነው እንጂ ማንተክተክ የለብንም ማለት ነው። እንግዲህ በዚህ መልኩ ሰርቼ ከጨረስኩ በኋላ አቀርባለሁ ማለት ነው። እንደምትመለከቱት እንግዲህ በጣም የሚያምር ቆንጆ የሆነ የምስር ክክ አልጫ ወጥ አሰራር ሆኖልኛል ማለት ነው። መልኩ እጅግ የሚያምር ጣዕሙ፣ ሽታው ምናምን በጣም ልዩ ነው ማለት ነው። እንግዲህ ሞክሩት፣ ትወዱታላችሁ። ለቻናሌ አዲስ የሆናችሁ ሰብስክራይብ እያደረጋችሁ ተቀላቀሉኝ። ሀሳብ፣ አስተያየት ኮሜንት እየጻፋችሁ ላይክ እያደረጋችሁ ሼር እያደረጋችሁ ለምታበረታቱኝ ሁሉ ከልብ ከልብ አድርጌ አመሰግናለሁ። የዛሬው ቪዲዮ ይህን ይመስል ነበር። እስከ መጨረሻ ስለተከታተላችሁኝ አመሰግናለሁ። ቻው።